ተነስተልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት በመጥበሻ የተጋገረ ምርጥ የልደት ኬክ አሰራር ነው። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። በማቀላቀልበት እቃ ውስጥ 3 እንቁላል አለኝ። እንቁላሉ ላይ 1/4 ኩባያ ወይም 1/2 ኩባያ ስኳር አደርጋለሁ። 1/3 ኩባያ ዘይትና ግማሽ ኩባያ ወተት አስገባና አዋህዳቸዋለሁ። ሁሉም እንደዚህ በደንብ ከተቀላቀሉልን በኋላ 2 ኩባያ ዱቄትና አንድ የሻይ ማንኪያ ቤኪንግ ፓውደር ነፍተን እናስገባና እናዋህዳቸዋለን። አንድ የሻይ ማንኪያ ቫኒላ አስገባና አዋህዳቸዋለሁ። ቫኒላውን ለኬኩ ሽታ ነው የምናደርገው። የኬኩን ሊጥ አዘጋጅቼ ጨርሻለሁ። ወደ መጋገሩ ሄዳለሁ። መጥበሻው እንዳይዝብኝ ዘይት አድርጌበታለሁ ዙሪያው። በማበስልበት ሰዓት እሳቱን ቀንስ አድርጌ ልክ እንደ ፓንኬክ ነው ያበሰልኩት። ለመብሰል ከ7 እስከ 10 ደቂቃ ነው የሚያስፈልገው። ሶስቱንም ኬኮች ጋግሬ አዘጋጅቻቸዋለሁ። ዲኮር ወደማድረጉ ሄዳለሁ። ዲኮር ማደርግበት እቃ ላይ ኬኩን ከማስቀመጤ በፊት ትንሽ ክሬም አደርግበታለሁ። ክሬሙን ካደረኩ በኋላ ኬኩን አስቀምጣለሁ። የምጠቀመው የኬክ ክሬም ዊፕ ክሬም ነው። ክሬሙ እንዴት እንደሚሰራ የሚያሳየውን ቪዲዮ ሊንኩን አስቀምጣላችኋለሁ። ኬኩ ላይ ከላዩ ላይ የአበባ ቅርጽ እየሰጠው ዲኮር አድርጓለሁ። ኬኩ ላይ የተለያዩ ስፕሪንክሎች አድርግበታለሁ። እናንተ ከፈለጋችሁ ፍሩት ማድረግ ትችላላችሁ።
ኬኩ ይሄን ይመስላል። ውስጡም ሲቆረስ ቆንጆ ሆኖ ፍርፍር ብሎ ነው የበሰለው። በቀላሉ በቤት ውስጥ ሰርተን ለልደት እንዲሁም ለግብዣ መጠቀም እንችላለን። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።